ዛሬ ደግሞ በተለየ መልኩ አምሮብሻል። አመሰግናለሁ። ወጣ እኮ ነበር ከዚህ ግቢ አይን ይውጣና እኔ ምላስ ደስፓሪ ብቻ የሚመሰገንባት ሀገር ይሁን ምን መሰለህ ዝም በል አፍሬም ያስ ባንተ ገና ብዙ መከራ ብዙ ጦስ ነው የሚደርስብኝ ወንደና መጣች ያላችሁት እኮ አንዲት የመጣውልኝ ያራግፋት ባለቤት የሚባት ሀገር ላይ ነው። እኛ አርቲስቶች ነን። ስለዚህ ህሊናችን አይፈቅድም። እኔ ደግሞ በዚህ ጉዳይ ላይ ሀገርን ወገንን የሚጎዳ ጉዳይ ላይ አልሳተፍም። ይሄ ሰው ይጥራሽ መንፈሳችን ሆኗል ልጅ ወናት። ጉሰር ጉሰር አፎር ካፍ ደግሞ ጉሰር ገና ወሬ ሻንቅላ ጦርነት ተጀመረ። አረች ሀገሩ ቤት በቃ በማህበራዊ ድረገጽ ብትንትኗል ይወጣ ነው። ይሄ እኮ ሊሆን የሚችለው በተአምር ብቻ እንሰቦቼ ካስለመድኳቸው ውጪ ስቆይና ስልኬን ስዘጋ ጨለማ ቤት መወርወሪ ነው ያቃ። ማን አንተ? እኔ ታዲያ ምን ቤት ነኝ? ለሀገሬ አንድ አሻራዬን ለማስቀመጥ የተከሰተ ባለተራ ነኝ።